ውድ ተመልካቾቻችን እንግዲህ ከስቱዲዮ ወጣ ብለን ያዘጋጀናችሁን ፕሮግራም እንደወደዳችሁት ባለሙሉ ተስፋ ነው። ወደ ስቱዲዮ ተመልሰናል። ከእንግዳችን ጋር አሪፍ ቆይታ ያደረግን ነው። እንግዲህ ማፊ ቡናው ሳይከዘከዝ ነው እንግዲህ እንጠጣ። ሰው ጋር በጣም የተሰለ ምዘፈን ጉራልን ተከን ነው ለዩም ለክ እንደኔም እንዳልከውን በቅርቡ ተውን ስራ ነው በግሌ እኔ ጉራልኛ በጣም ደስ ይለኛል። ዶም እስቲ ለተመልካቾቻችን ክብር ስንል በድምጽ ፍታ እኔ ምን ላግኝ ምን ነው የተመልካቾን ችግር የለውም እስቲ ጉራልኛውኒ በጣም ነው ደስ የሚለኝ ነሽ ገረም ከሞ ይዘው ከየት ኩንገረ ወይ ምላርሽ ዋሽ ኦዲየንሱ ካየው በኋላ ፊድባኩ ምን ይመስል ነበር? አዎ በጣም አሪፍ ዩቲዩብ ላይ ካንደ 5 ሚሊዮን ቪው በላይ አለው። በጣም አሪፍ ነው። በዩቲዩብ ደረጃ ራሱ ገና አስልናውጣ የዛሬው ታም ሲወጣ ዘፈኑ ሪካርድ ሁላ ሳብሮ ነበር። በአንድ ቀን 300 ምናምን ሺ ቪው ነው ያገኘው። አዎ እና በጣም ሰው ጋም የሚመድረሱ ሰውም አብዛኛው ሰው አሁን የሚያቀኝ በሌዩና በልክለኔ ነው። አዎ እግዚአብሔር ይመስገን አሪፍ ነው ጥሩ ነው ያለው። የልክ እንደኔ እንዴት ነበር? ልክ እንደኔ አቀባበል ልክ እንደኔ 4 ወር ነው ታላ አይ ቲንክ 4 ወር 5 ወር ወደ 400 ምናምን ሺ ቪው አለው። አሁን አየሩ ዩቲዩብ ላይ እንዳልከው ፖለቲካ ነገሮች ስላሉ ትንሽ ያዝ ተደርጓል። ግን እግዚአብሔር ይመስገን አሪፍ ነው ጥሩ ነው። ፊድባክ ኮሜንት ምን ይመስላል? በጣም አሪፍ ነው። እንደውም እኔ ከዩቲዩብ በላይ ሰው ጋር ሚዲያ ላይ ቲቪ ላይ ሲታይ ነው ሰው በደንብ የሚያየው። ስለዚህ ሞር በደንብ ቲቪ ላይ በደንብ እና አሪፍ ነው በጣም። ስለዚህ ሰው ጋር በደንብ ደርሶላል ስራ ማለት በጣም በጣም እግዚአብሔር ይመስገን ደስ ይላል። ጥያቄ ያለሽ መሰለኝ። ቡናው እንዴት ነው ካልሽኝ ደስ ይለኛል። ጥያቄ ያለሽ መሰለኝ። አይ ነኝ አየችኝ ነበር ያልኳለሁ። እንኳን አብራችንና ክብረት ለመጣ እናመሰግናለን። አመሰግናለሁ። የሚጠይቅ የሙዚቃ ኢንዱስትሪያችን አሁን ላይ ምን አይነት ደረጃ ላይ አለ ብለህ ታስባለህ? አው የበንጋችለ የሙዚቃ ኢንዱስትሪ ሁለት አይነት ገጽታ ነው ያለው። በአሁን ሰዓት ጥሩ ይከፈላል፣ ጥሩ ዝነኛ ሆነ ጥሩ ታገኛለህ። ኖርማል ደግሞ ጀማሪ ሙዚቀኞች ደግሞ ሲመጡ በጣም የሚታሹበት የሚጎዱበት ሲቹዌሽን ነው ያለውና ሁለት አይነት ገጽታ ነው ያለው። ይሄንን ሞር በበለጠ የኢትዮጵያ ሙዚቀኞች ማህበር ከተቋቋመ ድረስ በጣም ሊያስብበትና በጣም ሊቆጣጠረው ምክንያቱም ቢቆጣጠረው መንግስት ትልቅ ገቢ ሊያገኝበት የሚችል ኢንዱስትሪ ትልቅ ኢንዱስትሪ አሜሪካንም ማየት ይችላል። ሆሊውድ ሀገር ደግሞ 80 በላይ ብሔረሰብ ባለበት ላይ ዜማ ማውጣት አይቸግርህም፣ ግጥም መጻፍ ቋንቋ አይቸግርህም። ስለዚህ ኢንዱስትሪው በመንግስት ቢደገፍ ትልቅ ሆሊውድን መፎካከር የሚችል ነገር ይመስለኛል። ትክክል ነው። የሚገርመኝ የውጭ ሙዚቃዎችን አሁን በጣም እኔ ሞራ ያለው በተለይ ናይጄሪያ፣ ታንዛኒያ አሁን እነ ዳይመንድ ናቸው። ዳይመንድ ከሀገሩ አልፎ ኢስት አፍሪካን በሚባለው ሀገር ላይ በጣም ፌመስ ነው። ስቲል ነው ኢትዮጵያ ድረስ በጣም ዳይመንድ ፌመስ እነ ራቬኒ ምናምን የሚባሉት ሙዚቀኞች በጣም ፌመሶች ናቸው። ያ የሆነው በምንድን ነው? ትኩረት ስለተሰጠው ነው። እስቲ ቀርብ እንኳን ኡጋንዳ ብትሄድ ለሙዚቃ ያላቸው ኢንፍሉዌንስ የሚገርም ነው። በጣም ትልቅ ነው እና በጣም ሊሰራበት ይገባል። ሙያተኛ የሆነ ሰው ቢሰራው ደስ ይለኛል። ያ ሙዚቀኛ ላይ ዩቲዩብ ስላልና ገንዘብ ስለተገኘ ብቻ ሙዚቃ እየተነሳ መታበላሽው ነገር አይደለም። በጣም ታለንት ይጠይቃል። ተፈጥሮ ሊኖር ይገባል። ችሎታው ኖሮ ብትሰራው የበለጠ አንተንም ቢጋት ያደርጋል፣ ሌላውንም ደግሞ ተጠቃሚ ያደርጋል።
ነው ማንንም ሰው ትንሽ ዩቲዩብ ቻናል ለማግኘት ተብሎ ይሁን አዎ የማይሆን ሙዚቃ ለዛ ነው የተቀላቀለው ሰው አረ የዘመኑ ሙዚቃ ይላል አዎ ይተቻል ያም ተነስቶ መስፈን ይችላል ይሄን ደሞ ኢትዮጵያ ሙዚቃዎች ማለት ገምግሙ አጣርቶ እንደዚህ ቢሆን መውደቅም ካለበት ጥሎ እኔ ለምሳሌ ዘፋኝ ሆኜ ይየርኩት ስራ ጥሩ ካልሆነ ሊጠለው ይገባል because እኔ የሰራው ጥሩ ነው ብሎ ካመኑበት ሌላ ሰው ያሴት ጥሩ አንት ፊሊንግ ነው የሚኖረው መጥፎ ግን ከሆነ መቀመውደቅ አለበት ነገ ጥሩ ስራ እንሰራ ስለዚህ ትንሽ ግራም ያጋባ ነገር ነው በዚህው አያይዤ የምጠይቀው ነገር አሁን ስላነሳው ሙዚቃ ለመስራት እንዴት ነው በግድ ወይም ደግሞ ካልተሰጠህ ምን ነገር ነው ለታስበው አዎ ሙዚቃ ምን መሰለህ በነገራችን ላይ እንትነው ካታጎሪ አለው ለምሳሌ የኢትዮጵያ ሙዚቃ መተመደበው አይነት አይደለም የኢትዮጵያ ሙዚቃ በአራት ቅኝቶች ውስጥ የሚያልፍ አምባሰላንቾ የትዝታ ባቲ መጥላቸው እነዚህ የኢትዮጵያ ሙዚቃዎች ናቸው ሊሪክስ ደግሞ አሁን እንደዚህ እንትምጥላቸው እንደ ሂፕሆፕ አርኤንዲ ምናም ተላጭ ከውጭ የመጣራ እነሱ ነገሮች ደግሞ ካታጎሪ ናቸው ያ ሌላ ነው ይሄ ሌላ ነው ስለዚህ እንደ ኢትዮጵያኖች ምናስብ ሆነ ኢትዮጵያን የሚመስል ሙዚቃ መስራት ያለበት አዎ ስለዚህ እስቲ ነው የለም ሙዚቃ ኢትዮጵያ ውስጥ የለም ሙዚቃ ተምርተ የለም ሁላችንም በተሰጠችን ነገር ነው የዚህ ተፈጨርጨራን እንደዚህ ምን ሰራው የሙዚቃ ተምርተ ቤት ቢኖር ሙዚቃውን ሳንሱር የሚያደርግ ሰው ቢኖር እንደዚህ ለሙዚቃው ተቆርቋሪ መንግስት ይሄንን ነገር ቢያስብበት የሙዚቃው ኢንዱስትሪ በጣም ጉብዝ ልጆች አይደለም ኢትዮጵያን አይደለም አፍሪካን ዓለምን ማስረንገጥ የሚችሉ ጉብዝ ልጆች ማውጣት ይቻላል ስለዚህ መሰጠት ያስፈልጋል ውድ ተመልካቾቻችን እንግዲህ ከአርቲስት ማፊ ጋር ጥሩ ቆይታ ያደረግን እንደሆነ ባለሙያ ተስፋንን ከስቱዲዮ ወጣ ብለን ደግሞ አንድ ያዘጋጀንላችሁ ፕሮግራም አለ ማሽና ቦላሽና ገናይ